ሰላም እንደናችሁ አገሬ ልጆች በአገር ውስጥም በውጭም የምትገኙ እንዳጋጣሚ በተሰብኛው ማለት ማም ወከተት ላይ እገኛለሁ ሁላችሁም ከጎኔ ሆናችሁ ለሰጣችሁኝ መስማማትን ጸሎትን እገዛም በሁሉም ነገር ያገዛችሁኝ ያላችሁ ሰዎች አላችሁ አሁን እገዛችሁ አይለኝ አብራችሁኝ ሁኑ በጣም ወዳጆቻችሁ አገሬ ልጆች አመሰግናለሁ ሰላችሁ ወጣቱ ድምጻዊ ሙሉዓለም ታከለ መታመሙን ሰምታችኋል ስለ ህመሙን ያወቀበት ሁኔታ ጅግ እንደውም ህይወቱን ያተረፈበት ሁኔታ ነበር በጣም የሚገርመው ባልታሰበ መንገድ እንደሆነ ቤተሰቦቹ ነው የገለጹት በተለይ የድካም ስሜትና የወገብ ህመም ሲያጠቃው ተደጋጋሚ ሆነ ማለት ነው የጤናውን ሁኔታ ለማወቅ ወደ ሆስፒታል ይሄዳል እናም ጠቅላላ የሆነ የህክምና ምርመራ ያደርጋል እዛ ሄዶ ምክንያቱም የድካሙንና የወገቡን ህመም ስሜት ምን እንደሆነ ስላላወቀ ማለት ነው እና በዛም ያሉ ሐኪሞች ተጨማሪ ምርመራ እንዲያደርግ ይነግሩታል ያንንም ካረገ በኋላ በመጣው በተገኘው ውጤት እንግዲህ ዶክተሮቹ ያገኙት በተፈጥሮ ኩላሊቱ በተፈጥሮ አነስተኛ መሆኑንና ተፈጥሮ ትንሽ ኩላሊት እንዳለውና ማጣራት ካለባቸውም የተወሰነ ብቻ እየሰሩ እንደቆዩ እንግዲህ በዚህ ህይወት እድሜውን ለማወቅ አልቻለም ነገር ግን ያወጣት ነው ልጁ በ20ዎቹ ውስጥ የሚገኝ መስለናል እና በዛ እድሜው ሁሉ እነዚህ ኩላሊቶች አነስተኛ በመጠን አነስተኛ በተፈጥሮ አነስተኛ መጠን ስላላቸው መስራት ካለባቸው ማጣራት ካለባቸው በጣም ትንሹን ብቻ እየሰሩ እንደቆዩና ይህ ነገር ሳይታወቅ ብዙ በመቆየቱ የጉዳቱ መጠን ከፍተኛ መሆኑን በተጨማሪ ምርመራ ከተረጋገጠ በኋላ ዶክተሮቹ በፍጥነት የኩላሊት ጥበት መጀመር እንዳለበትና ይሄን ያልተጠበቀ ዱብዳ ለሱም ለቤተሰቡም ለጓደኞቹም ነግሯቸዋል ይህ ያልተጠበቀ ከመሆኑ አንጻር እነሱም ያደረጉት ነገር በፍጥነት ማለትም ትላንትና ሰኞ የኩላሊት ጥበት ህክምናውን ነው የጀመረው እንዳስተዋላችሁም በሶሻል ሚዲያው ሙሉ የጥበብ ሰዎች እንዳሉ የሱን ዜና እንድንረዳው በተለይ የባንክ የንግድ ባንክ ቁጥሩን አስቀምጠው በሀገር ውስጥ ያሉ ያበዛ እንዲተባበሩት ከዛ ውጪ ደግሞ በውጪ ያሉት ደግሞ ምን ነው ሸዋ ቲዩብ የሚያስተባብረው የጎፈንድሚ ፔጅ አሁን ተከፍቶ እሱንም በዛ እገዛ እንዲደረግለት እንግዲህ ጥያቄ አቅርበዋል ያንንም ጥያቄውን ነው እኛ እናደርስላቸው እኛም የቻልነውን ያህል እንረዳለን እንግዲህ ኩላሊት ጥበቱ መጀመሩን ያው ሆስፒታል ውስጥ ሆኖ ባስተላለፈው መልእክት ማወቅ ተችሏል እናም ኩላሊት ንቅለ ተከላም ለማድረግ ነው እንግዲህ ይሄንን ገንዘብ ያሰባሰቡ ያሉት ከንቅለ ተከላው ከፍተኛ ብር ይጠይቃል እጥበቱም ቢሆን ከፍተኛ ብር የሚያስወጣ ነው እና ከቤተሰቡ በተገኘው መረጃ ከቤተሰቡ አባላት አንዳቸው ኩላሊት ሊሰጡ ፈቃደኛ እንደሆኑና ያንን ለማድረግ እንግዲህ ዝግጅቱ በገንዘብ በኩል ከወዲሁ እንደጀመረው እንደዚሁም ደግሞ በሞያ አጋሮቹ በኩል ለርሱ ድጋፍ የሚውል የሙዚቃ ዝግጅት ለማዘጋጀት ደፋ ቀና ማለት መጀመራቸውን ኮዲው ተሰምቷል ሚገርመው ከጊልዶ ካሳ ጋር አልበሙን በመስራት ላይ ነበር ሙሉዓለም ተከለ እና እንግዲህ ጤናው እንግዲህ ተመልሶ ወደሚወደው ስራ እንዲመለስ እንመኝለታለን የምትችሉ በገንዘብ እንግዲህ በገንዘብም ለመስጠት የማይችሉ ደግሞ በጥሩ ምኞትና በጸሎት እንግዲህ እግዚአብሔር ይማርህ በሉት ወጣት ነው እንግዲህ ብዙ ነገር ከፊቱ ይጠብቀዋል ያ እንዲሆንለት እንዲሳካለት እኛም እንመኛለን
እኛም የቻልነውን ሁሉ እናደርጋለን። ይሄን ዜና ከማሰራጨት ውጪ በድጋፉም እንተባበራለን። ያንን ለማድረግም ዝግጁ ነን። በተያያዘ ዜና እንደውም መጀመሪያ ላይ ልንሰራ ያሰብነው የነበረው ስለ ኮሜዲያን ዶኪሌ መታመም ነበረ። የሱ መታመም ባለፈው ሳምንት ወርቶ ነበረ። ተቦርነ ፌስቡክ ፔጅ ላይ ነበረ አጭር 50 ሰከንድ የሚሆን ቪዲዮ ያየነው። እንግዲህ አልጋ ላይ ተኝቶ ዶክሌ ህመሙ የልብና የሪህ ህመም እንደ ላይ እንዳለና በአሁኑ ሰዓት እየታከመ ህክምና ያገኘ ነው። የተወሰነ ማገገም ቢኖርም ግን ያው ይሄ መልእክቱን ሁሉ ለማስተላለፍ ራሱ በጣም የከበደው በሚመስል ሁኔታ ለማውራትም እየከበደው ነበር የሚያወራው። እሱም ህመም ላይ ነው። ኦኬ ዶክሌ ባላለው ልቤና ሪህ በሽታ እየታከምኩ ነው እና አሁን እያገገምኩ ነው ትንሽ እና በጣም ልቤ መናገር የምችለው አሁን ያለበት ሁኔታ ምን ይመስላል? አሁን ያለሁበት ሁኔታ በጣም ትንሽ ደህና ነኝ፣ እያገገምኩ ነው። እግዚአብሔር ይማረ ብለናል እንግዲህ እኛም ጓደኞች የተቻለውን ነገር ለህዝብ ለማስተላለፍ እንሞክራለን። ኦኬ ቴንክ ዩ በጣም አመሰግናለሁ። እንግዲህ አርቲስቶቻችን በተለያየ ጊዜ እንደዚህ አይነት ነገር ያጋጥማቸዋል። ችግሩ የኛ አርቲስቶች እንግዲህ በህይወት ዘመናቸው ከሚሰሩት ጥበብ የሚያገኙት የህዝብ ፍቅር እንጂ በገንዘብ እንደው የሚተመን ይሄ ግባ የሚባል ነገር አይኖራቸውም እና ሁሉ ጊዜ ሲታመሙ ወደሚወዱት ህዝብ ነው እንግዲህ የሚዞሩት። በሱ በኩል እንግዲህ ያለን መረጃ ይሄንን እንግዲህ እናስተባብራለን ብለው መልእክቱን ከማስተላለፍ ውጪ በጎፈንድሚም በምንም ያገኘው ነው ነገር የለም። እንዳገኘን ወይሱ ሙሉን መረጃ እንትን እንላለን። ሆነም ቀረ ግን የተቦርነን የፌስቡክ ፔጅ እንግዲህ ማይቢ እየተከታተላችሁ መጠበቅ እንቻለም ይሆናል። እዛ ላይ ቶሎ መረጃ ለማግኘት የምትፈልጉ ካላችሁ ከዛ ውጪ ግን እሱም እንግዲህ እርዳታ እና እንደው ጸሎትም እየጠየቀ ነው። እሱ ያለበትም አገር እንግዲህ ደናም ስለሆነም ማይቢ በህክምና በኩል ኢንሹራንስም ካለው ያን ከበር የሚያደርግለት ሁኔታ ሊፈጠር ይችላል። ሆነም ቀረ ግን የጸሎታችን ያስፈልጓል። ዶኪሌን እንግዲህ ዶኪሌን ማያቀው የለም እነቱን ለመናገር ኡነተኛ ስሙን ሁሉ እስክንረሳ ድረስ ነው። በዚህ በመድረክና በኮሜዲ ስሙ ነው መናቀው። እሱ ራሱ ዶኪሌ ነኝ ብሎ ነው የጀመረው ይሄንን መልእክት ሲያስተላልፍ። ታሞ እንኳን በቃ በዛ ነው እንድናቀው የሚፈልገውና እስቲ ለዶኪሌም ጸልዩለት። ሙሉ መረጃውን ስናገኝ እናቀርባለን። እንግዲህ ሁሉንም እንግዲህ ኢትዮጵያውያን ሁሉንም በያላችሁበት ጤናችሁን እግዚአብሔር ይጠብቅላችሁ እንላለን። የታመሙትንም በቶሎ እግዚአብሔር ያሽራቸው ብለን እንላለን። እንግዲህ የሱንም በዚሁ አጋጣሚ ልናስተላልፍ እንወዳለን። እንደነገርናችሁ የተሻለ ደግሞ መረጃ ሲኖር በጎፈንድሚም በምንም ያለ ነገር ኮሚቴው አስተባባሪው ሲያሳውቁ እሱንም እናሳውቃለን። ለሱም ደግሞ የሚገባውን እርዳታ እንዲሰጥ እናረጋለን። ይህ ነው ያለን እንግዲህ ለጊዜው ዜና። በሌላ ዜና እስክንገናኝ ሰላም ሁኑ።